እግዚአብሔር ውጡ አላቸው። ከባርነት ውጡ አላቸው። ከጭቆና ውጡ አላቸው። ከግብጽ ውጡ አላቸው። ሁሉን አዋቂና ሁሉን አጥፋቂ የሆነ እግዚአብሔር ግን የጠራው ህዝብ ለአርባ ዓመት ሲያዞረው ነበር። ምናልባት በዚህ ያላችሁ አንዳንዶች አይደለም እንዲህ ስለሆነ ነው ልትሉን ትችላላችሁ። ግን ከእግዚአብሔር ሁሉን አዋቂነት ተነስቼ ሳወራችሁ፣ ከእግዚአብሔር ሁሉን ቻይነት ተነስቼ፣ ከእግዚአብሔር ዋነኛ ባህሪ ተነስቼ ስናገራችሁ፣ እስራኤልን ውጥ አለውና እስራኤልን ውጡ አለና ለአርባ ዓመት ግን ሪፋይን በሚሆኑበት ለአርባ ዓመት ግን በሚጠሩበት የአርባ ዓመት ጎዳናዎች ሁሉን አዋቂ ሁሉን ቻ የሆነ እግዚአብሔር ኦምኒሰንት የሆነ ኦምኒፖተንት የሆነ እግዚአብሔር ያዞራቸው ጀመር። ሙሴ ለአርባ ዓመት ያህል እግዚአብሔር ተናግሮት ሲያበቃ፣ እግዚአብሔር አውርቶት ሲያበቃ ለአርባ ዓመት ያህል በዚህ ተለዋጭ አሳላጭ መንገድ በምንለው በምድረ በዳ በሚዳማውያን ምድር በዛ ነበር። 40 years ተናጋሪው እግዚአብሔር ግን ሙሴ 40 ዓመት አለ። 40 ዓመት በዛ መኖር ነበረበት። አብርሃምን ደግሞ በምትመለከቱበት ጊዜ እንዲሁ ለ25 ዓመታት ያህል እነዚህ ዲቱር በሚመስል አሳላጭ ወይም ደግሞ ተለዋጭ በምንላቸው መንገዶች ውስጥ ነበር። እግዚአብሔር ተናግሮት ለ25 ዓመት ያህል he was wandering around። በመጽሐፍ ቅዱሳችን ላይ በአዲስ ኪዳን ላይ የአዲስ ኪዳን ዋን ሰርድ የጻፈው the greatest apostle ታላቁ ሐዋርያ ጳውሎስ እሱ ግን እንደዚያ ህይወቱን በምትመለከቱበት ጊዜ ለ3 ዓመት እግዚአብሔር ለዓላማው ከጠራው በኋላ ለ3 ዓመት ቤት ነበር፣ በምድረ በዳ ነበር። ያ ምድረ በዳ የእግዚአብሔር ሐሳብ ነበር። አሁን አንዳንድ ጊዜ ችግራችን የሆነ ቦታ ላይ መሆንና የእግዚአብሔርን ፐርፐስ ስለማናቅ በኢየሱስ ሙደቅ ብንለው አይውቅ። አንተ ነህ ሪፋይን የምትሆንበት፣ አንተ ነህ የምትጠራበት። ስለዚህ ጳውሎስ ለሶስት እግዚአብሔር ለዓላማው ከመረጠውና ከለየው በኋላ ለስንት ዓመት? ለ3 ዓመት በአረቢያን ደዘርት ፔንሱላ በዛ ነው ተለዋጭ ነው እግዚአብሔር ጠርቶ ምድረ በዳ ሲያወጣ እግዚአብሔር ምን አሉ? እግዚአብሔር ለይቶ ወደ ሲያወጣ እነዚህ አይነት ሰዎች አላችሁ? እግዚአብሔር ተናግሯችሁ ያላችሁበት ሁኔታ ግን የሆነ